Salam no? Salam. And then maybe. Hello. Jabrimiske. H T Atakilt Yemelo Bota Yalo. H T Tablo Yemitara. Yone investment bota ayalo. Eh with the anchor kemengist with the Samaria Kare Miakil Bota Hulu Aginte. Lesser Hulu Atakatana Sabwala. Legal loot in murder, so what's in the sub? I don't know what he got who leke. You're about to the big island. Not no. I'll start for more negative who look at Velasco, Kisara but I'm bestopping. A jit ignorant at Amre, Common and Michael. Not no. Sit that Hazel, Badomon, Lexo, any other canoe. Edimulu, Bekisara. He got who look, Bekisara. Tedek Malle, Tirot Ale, Tizarale, Bejekisio Bado, Bejekisio Bado, Bejekisio Bado. Would any India guess it? Would any India and Ziga Manosimish? Mulu, Eshe, Antimulu, Antimulu, Xavier Ferda, Xavier Ferda, Serashin Aukiano, Serashin Aukiano, Aun Tanakabish, Aun Tanakabish, Tanakabish, Yemetamara Malabet Manosmo, Mulu. Mulu metasano sera al afrishalo. Amen. Sostenga ya sabana samaria kare beje botazo ye mengis gutay sifira madergalo. Amen. Besimi ye metara HT attacket ye mbon irishan ine barikalo. Amen. Ke gidi bana tete ha atone. Amen. Bekirb gize wus berasi makina mette qome te mesekrale. Amen. Korona ciao. Kasi. Iyes kitano. Be politika kes, be politika kes. Metafo yone kilibir benante betu komisiale. Be politika kies. Metafo yone kilibir na. Metafo yone itch. Liasazina tu yemichin. Metafo yone itchochin. Aon balo reta. Sizagatu. Sitteraju. Ayalo. Ehe gudai. Especially matro. Eriko yano son ayo. Yonasin ayo. Ah, wonder me no no. Wonder mission. Itopia mendai keba. Negro indai indipalash. Araba gare minadosu. Kabat yone ye arat sa watch ni jayalo Xavier ndi bloyala official wala ni amen esi farrese besi farrese esi farrese besi farrese amen amenya betachu us besira ndat bareku beluro ndat bareku desenya ndat hunu hule chigir na mayo sikete riqachu na mayo unat no we asmara gebo unat asmara na nto woldene yaddegu hulachu we arab agar gebo wondime no arab agar ne ma arab agar neberku wondimish bicha sayone David and Ayo. David Zina, eh, Tilijno. I did them. Baby, that David Manaso Yaraga Pashi? Ah, I'm sure. I met. Do not let me go in. I lost my sand. Rubbish your wife, but she told me, send. Yes, it's a good man. Send out, yes, Salam, bestie. Salam. Yekisara gize begtosh, yedesta gize honosh. Amen. Idimeshuru telewuto, bekibir komesh. Amen. Lemezgana lintunyu. Amen. Aung gize yemetana. Amen, amen. Tink likomno, hazel likomno. Amen. Zare maybe, indi yemilk anebe.
ደክማችሁ ሲታጠም ብትሆናለች ብለን አንቺ አሁን ዳዊትም አልሽ አልተመቸሽም አልተመቸኝም ሳሙኤልም አየው ሳሚ አልተመቸኝ አይዞሽ ይሄ የአሁኑ ራሱ ማለት ነው እዛ ቁጭ አድርጎች ለምን እዚህ አካባቢ የሚመላለሰው የአሁኑ አዲሱ ባለች ራሱ እዚህ አካባቢ አያ ነውና አሁን እንዴት ሊሆን ነው ሰይጣን ይሄኛው ትዳር ይሄኛው አዲሱ ትዳር ጭምር አንተ ሊያፈር ጫፍ ላይ ቆሞ ወዲህ ወዲህ ስሮጣ ያለ እውነት ነው ሁለተኛ ነገር ራሱ አሁን ባለው ያው በጌታ ፊት እውነት ነው ጫፍ ላይ ቆሞ ያለው ፈውሳለች አለ ከየትኛው ጉዳይ ነፃ ወጥተሽ ተጨማሪ ትንቢትና ምንም ሳያስፈልግ ነፃ ሆነሽ የምትሄጂው ቀን ቢኖር ይሄ ቀን ነው። ቀጥሎ ላንቺ ብቻ ሳይሆን ላንቺም ለአልማዝም አዎ እህቴ ናት አልማዝ ለአማረችም እናቴ ናት ለዮናስም አዎ ዮናስ ወንድሜ ነው ጌታቸው ወንድሜ ሙተዋል ሞቷል እሱ አዎ እውነት ነው በሁሉም በኩል እስከዛሬ ማለት ነው እንደዚህ ያዘው አዎ በሁላችሁም በኩል ሳይሆን በረዘነ በኩል ረዘነ አባቴ ነው ጨለማ ዛሬ ሙሉ በሙሉ ተሰበርኩ አለ ይሳበር ተነሳ ነው ጌታ አሜን አሜን ቀጥሎ ማለት ነው ኑሮሽ ብሾፍም አይደለም እሺ አስማራም አይደለም እሺ አረብ ሀገርም አይደለም እሺ ትንሽ ጊዜ እዚሁ አዲስ አበባ ከኢትዮጵያ ውጪ በሮች ይከፈታል አንቺም ባልሽም ተያይዛችሁ ለመሄድ ጊዜ የደረሰ ነው ባልሽን አሁን እየ መጣ አሜን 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 ሆኖልሻል የሆነ በኮንዶሚኒየም ቤት ጫፍ ላይ ያለው አዋጅ ታውጆ ያለው ሷ ያለው መጥፎ አዋጅ ዳኛቸው ወንድሜ ነው ዳኛቸው ወንድሜ ነው የት ነው ሷ ያለው እዚህ አዲስ አበባ ነው ምን አይነት ሰው ነው ያለው? ግቢ ቤት ውስጥ ነው የተከራየውለት። ይኸውልሽ እኔ ግን ምንድነው ማለው? በድንገት አንድ ሞቶ ሁለተኛ ወደ ምድር ከሄደው ማለት ነው አየቆየ የአይምሮ ኬዝ አለበት ተብሎ አለበት የአይምሮ ኬዝ ረጅም አመት አዳማ ምን አዳማ አዳማ ነው ከዛ ነው የመጣ ነው ከአዳማ መጣችሁ ነው አዳማ መተን ነው አዎ በጣም በአይምሮ ኬዝ አዎ በኢየሱስ የዛሬ 4 አመት ወንድም ሞቷል የሞተ አዎ ወንድም 4 አመት አዎ ያ የሞት መንፈስ እራሱ ይሄንንም አጥቷል በኑሮ እንዳይባረክ በትዳር እንዳይባረክ በልጅ እንዳይባረክ ታላቅ ሆኖ ታናሽ ሆኖ እንዲቀመጥ ታላቃችሁ ነው ይሁላችንም ታላቅ ነው አላገባም ባባዶ እንደሆነ ባንድ ቤት ውስጥ ብቻ ሲሞት ነው ብቻውን ነው አሁን ምን ሆነ ማለት ነው አዎ በሱ በጣም አልቅሳችኋል በሱ በጣም አዝናችኋል ተስፋ ቆርጣችሁ ነው ማለት ነው። እኔ ተስፋ ቆርጫለሁ። እጅግ በጣም ማለት የሱ ህይወት እስከዛሬ ለሁላችሁ ጥያቄ ሆኖ ነው የቆየው። አዎ ጥያቄ ሆኖ ነው የቆየው። በጣም እኔ ተናግራለሁ ካልሆነ ግን እስሎም ከያዝኩት ማትፈውሰው ከሆነ ወይ ውሰደው እያልኩ ነው። አምላክ አለ
ልጸልላችሁ እስኪ እጃችሁ ከፍ አድርጉ ያለ በዚህ በአንድ ሰው አመት በጌታ በኢየሱስ ስም ከቤታችሁ አንድ ሰው አይሞትም። በዚህ በአንድ ሰው አመት ወንድሞች አይሞትም፣ እናትሽ አትሞትም፣ አባቴ አይሞትም። እስቲ አንድ እጅና ወዛወዝነ በእኛ ቤት ሞት አይሆንም፣ ሀዘን አይሆንም፣ ክሳራ አይሆንም፣ በኢየሱስም አይሆንም። ኢየሱስ ጌታ ነው። እኔ ለብዙዎቻችሁ አዋጅ ሲሻር ነው ማለው ወንድም ነሽ ሴትም ነሽ አስተዋይም ነሽ በጣም ጎበዝ ነሽ። አሁን ያለው ሁሉ ግን ጥሩ አይደለም። ሴጣን በዚህ አመት ያቀደው መጥፎ አላማዎችን ጌታ ካሰየም በኋላ በከባድ ኦፕሬሽን በከባድ ሁኔታ ውስጥ አሁን ዛሬ አሁን ከዚህ ቃል በፊት አንቺ አብትጂ ልሰሚ ያለው ጉዳይ ከባድ ነው። ሊሆን ያለው ጉዳይ ሁሉ በጣም መጥፎ ጉዳዮች ነው። ባንቺ ወደ ጌታ የሚያሳየኝ አለ ጌታ ልጄ ነው የሱን ክብር ሳታ አትሞችም ብሎ ታገኘ። አሜን አሜን። ምን ጊዜ ማይረሳው ለቤ ለኔ አደረገው ለይ ዘምረው ብዘምረው ውለታው በሱ ነው ብዘምረው ዘምረው ውለታው በሱ ነው። ምን ጊዜ ማይረሳው ለቤ ለኔ አለው ሁሌ ብዘምረው ብዘምረው ውለታው በሱ ነው ብዘምረው ብዘምረው ውለታው በሱ ነው። አንድ አንቺ ሁለት ደኛቸው ሶስተኛ ዘላለም እሶስቱ ሊሞት ሰው ነበር በኢየሱስ ይሁን በጌታ ፍት የሶስት ሰዎች ሞት ነው ማለት ያንቺ የደኛቸው የዘላለም ለዚህ አመት የተዘጋጀው የሞት መከራጃ ተነስተ ገና አግም አንተስ ሲትጂ መጥፎ ጉዳይ ሊደረግ ለቤተሰቦችሽ ሁሉ ሀሳብ የሚሆን ለልጆችሽ ሁሉ ጭንቅ እስከሚሆን ድረስ የሞትሽ መንገድ በጣም በአጭር ሰዓት ውስጥ ሲሆን ጤነኛ ሆነሽ ሐኪም ቤት ገብተሽ ሞትሽ ክብቱን ድረስ መጥፎ አዋጆችን እማያው እኔ በአይምሮች ውስጥ እንደሚፈሰው ቦታ ለቆ በእያንዳንዱ ቦታ ላይ ያለው ጉዳይ እማያው ማይቢ ከአክሞች የሰማሽው ነገር አለ። ከአመት 6 ወር በፊት ኦፕራሲዮን ሆኛለሁ። ይሄንን ሆነሻል 7 ሰዓት የሚፈጅ ሰባት ሰዓት የሚፈጅ ኦፕራሲዮን ሆኛለሁ። ጭንቅላቴ ውስጥ ጥይ ስለተገኘ ደሞ ኦፕራሲዮኑ በጣም ከባድ ነው። የተቀመጠው ነርቭ ላይ ስለሆነ ወይ ትድኛለሽ ወይ ፓራላይዝድ ትሆኛለሽ ነው የተባልኩት። እና ሆንኩኝ ጆሮዬ ጠቅላላ አይሰማም የግራ ጆሮዬ አሁን እና እኔ አሁን ሙሉ ፎክስ አይደለም ማየው መጥፎ ቦታ ላይ ስለተቀመጠ ሁሉንም ማውጣት ስለማንችል 95%ቱን እናወጣለን 5% ተቀምጧል። ያ ነገር ካደገ ሁለተኛ ትሆኛለሽ ተብዬ በስጋት ላይ ነበርኩ። አሜን። እናንተ ዛሬ መታያችሁ ቆንጆ ቆማ ነው መታየው እንዴን ሰው በቀላል እንዴት ይሞታ ሶልል ይችላል ፎሷ አልተፈወሰች ከጥሮ እንዳላት እኔ እና ማያ ጤነኛ ሆነ አክበት ገብታ ሞታ እና ያየው። ስለዚህ እና መስማ ዳኛቾ ምስራቅም ዘላለምም አይሞትም። አሜን። አይሞቱ አሜን። ለጆቻች ከፋ ሰላይ የማየው ነገር ከመስከናይ አያክተኝ የምሰማውም አንተን ከማምለክ አያስቆመኝ ምድረ በዳዬን ዓለም ልሞታል እያየ አይኔ ባህሩ ከፍሎ ያሻግረኛል ላምናበት
ለለም መስመር ሁኔታው ያለ እግዚአብሔር ባይ ይሄ ነው የባኝ ዘምለም መስመር ሁኔታው ያለ ሃሌሉያ ከኢትዮጵያ ውጪ የትምርት እድል እግዚአብሔር አዘጋጅቶል ያያለ አሜን አላማ ነው ይሄ እቅድ ነው ይሄ ጀምሬ ያለው ጉዳይ አለ አሁን ሚሽን ትምህርት ቤት ገብቼ ሚሽነሪ ስልጠና እየወሰድኩ ነው ሁለተኛ መተማሪ ነኝ ይሄ ነው የምትማረው ሚሽን ኢንተርናሽናል አምባሳደር ቤተክርስቲያን በኮሌጅ አላት እዛ ነው እኔ በኢትዮጵያ ሳይሆን ከኢትዮጵያ ውጪ ወተና ማይክ አሜን አለንገታ የትምህርት በር እከፍታለሁ አሜን ህይወቴ መልካም አድርጋለሁ አሜን ማይቢ ከባለቤት ለሶስት ዓመት ሳትገናኙ ለትምህርት ልትሄድ እኔ እግዚአብሔር ይመስገን ያለ ነገር አለ ከመዲ በፊት ልጅ ሳትወልድ ከመዲ በፊት ሰላም ሳይመለስ እሺ እጅ ዘርጋና እንዲህ በዚህ ከዚህ በኋላ ዝም ብለሽ ጉባኤ እንዲህ አድርገሽ ገና ይሄን ጉባኤ የሚያክል ሰው አስተዳድራለሁ በርሲ ገና ይሄን ጉባኤ የሚያክል ሰው አስተዳድራለሁ አሜን በቅርብ ጊዜ ውስጥ ከመንግስት አልቆ ወደ እጂ እየገባ ያለው ደብዳቤ አያለ አሜን አሁን ከዚህ ባዶ ምንም ተመሰረው አሁን ነገ አራት ፍርድ ፎቶና የቡክ እንትነን ይዘናልና አዲስ መስሪያ ቤት ልገባ የት ነው መስሪያ ቤቱ ወደ ደህንነት ወደ ምን ደህንነት ወደ ደህንነት ደህንነት ወደ ደህንነት በዛው ማለት ነው በመከራ እኔ ወደ ማይል ደንገለ ይሄን ያድርሶ ማለት ነው ገና ኮንትሮል ሲታደርክ ቦታ ሲታሲስ ሲታስተዳድር ነው ማይክ አሜን እኔ ካንተ ጋር ይሆናለሁ አሜን አንተ አቅም ታገኛለህ አሜን ጉልበት ታገኛለህ አሜን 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 ደግሞ በእናንተ ቤት ውስጥ ትዳርም አስቸጋሪ ነው አትወልድ አይደለም አንቺም ልጃተሽ እህትሽ እውነት ትወልዳለች አለኝ አሜን ዘውዱ ወንድሜ ነው መልካም አድርጋለሁ አለኝ አሜን ጌታቸው ወንድሜ ነው ስራ በር ከፍቼ ያለው አሜን ለበሽታም ለፈውስሽም የጌታ መንፈስ በግድ ሲያሰሳኝ ያያለሁ እስቲ ከዚህ በኋላ በሰንደ አንዴ ቁምስ በክሮቻችሁ የገረመኝ ልንገራችሁ ስር ነቀል የወለው እግዚአብሔር በሕይወት ያደርጋለሁ ያለኝ ነው ከዚህ ጉባኤ ውስጥ የምስራች 40 ያለው 40 ያለው ዛሬ ከስንት ነው እዚህ አንደውላችሁ ዙሩና
በዛ በወንበራቹ ላይ እስቲ እግራቹ እንዲያርጉ ወደላ ዞራቹ አርጉ እስቲ በወንበሬ ላይ ሁሉ ሰው ያረጋ እንደዚህ አሁን በዚህ ወንበር ላይ ወጣቶች ማይቤኔ ውጡ ብዬ ባውራ ወጣ ሊወጣ ይችላል እንጂ አባት የሆኑ እናት የሆኑ ሰዎች በአንድ ላይወጡ ይችላሉ እኔ ግን በጌታ መንፈስ የማይወጣ ልንገራቸው ለብዙዎቻችሁ ይወጣለሁ እያላችሁ እደርሳለሁ እያላችሁ መውጣት መድረስ ያቃታችሁ ቦታ ከቀጣይ ሳምንት ጀምሮ ለበርካታ ሰዎች እግዚአብሔር እንዲህ ያለ ነው አሁን በደንብ ስሙኝ አንደኛ 40 ጌታ አሳየኝ ይሄ 40 ከዛሬ ጀምሮ በሚቆጠር በ40 ቀን ውስጥ የሰራዊት ጌታ እግዚአብሔር አስገራሚ ነገር ያደርጋል ከዛሬ ጀምሮ በሚቆጠር በ40 ቀን ውስጥ ለአንዳንዱ ነገ ለአንዳንዱ ሳምንት ለአንዳንዱ 15 ቀን ለአንዳንዱ 20 ቀን ውስጥ ከበዛ በ40 ቀን ውስጥ ለ40 ሰዎች እግዚአብሔር ትልቅ ጉዳይ አዘጋጅቶልሃል ከራሳችሁ አልፎ ለሰው እስከምትሆኑ ድረስ እስከኝ ከፋርግና በ40 ቀን ውስጥ ታርጌት ተቀይሮ ከራስ አልፎ ለሰው ሁሉ እስከሚሆን እግዚአብሔር በነገር ሁሉ ይባርከኛል ያውላችሁ አንደኛ 40 40 ቀን ውስጥ አንደኛ 40 ለ40 ሰዎች እግዚአብሔር አስገራሚ ጉዳይ ያደርጋል ታርጋችሁ ሙሉ ተቀየረ እዳችሁ ተከፈለ ስማችሁ ተቀየረ በኢየሱስ ወለላችሁ እዚህ አለ ወለዚህ ዙርና ከዚህ በኋላ በእኛ ቤት ውስጥ የጤና ድሃ የገንዘብ ድሃ የማዘን ድሃ በኢየሱስ ስም አይኖር መስያደ ድገም መስያደ አይኖር መስያደ ለ40 ሰዎች በ40 ቀን ውስጥ እግዚአብሔር በሕይወታችሁ አስገራሚ የሆነ ጉዳይ ሊያደርግ ጊዜ ደርሷል ሊያደርግ ጊዜ ደርሷል ሊያደርግ ጊዜ ደርሷል